ችን የወላይታ ህዝብ ዲሞክራሲያዊ ግንባር ወሆዴግ የወላይታ ህዝብ ትግልን የሚያጠላሽ የሚያጠለሽ በህወሃትና ኦነግ ሸኔ ላይ የሚያላክኩ የመንግስት መግለጫዎች እንዲታረሙና መንግስት በይፋ ይቅርታ እንዲጠይቅ ጥሪ ያቀረበ ወሆዴግ በወቅታዊ ጉዳዮች ላይ በሰጠው መግለጫ ዲ ኢንተርናሽናል ና ሌሎች የግል መገናኛ ብዙሀንን አመስግኗል መድሀን የግደይ የወላይታ ህዝብ ዴሞክራሲያዊ ግንባር በወቅታዊ ጉዳይ ላይ የተሰጠ የምስጋና መግለጫ የወላይታ ህዝብ የሚታወቅበትን ፍጹም ሰላማዊ ትግል በማቀጣጠል የህዝቡን ጉዳይ በማራመድ ከ03 1212 ዓ ም ጀምሮ ታግቶ የቆዩ የወላይታ ዞን ፊት አመራሮች የሀገር ሽማግሌዎች የወጣት የላጋ ተወካዮች አክቲቪስቶች የፖለቲካ ፓርቲ ተወካዮች የምሁራን ተወካዮች የሲቪክ ማኅበር ተወካዮች እንዲሁም ታዋቂ ግለሰቦች መላው ኢትዮጵያውያንና ዓለምን ባስደመመ እጅግ በጣም በጥበብ በተሞላ ትግል እንዲፈቱ አድርጓል የወላይታ ሕዝብ እንዲህ ዐይነቱን ሰላማዊ ትግል ስትራቴጂ በማሳደግና በመተግበር አይደለም ለራሱ ለመላው ሀገራችን ህዝቦች የመፍትሔ አቅም መሆን የሚችል ዜጋ መሆኑን በዚህ አጋጣሚ በድጋሚ ያረጋግጧል በተጨማሪም በዚህ ትግል አጋጣሚ የወላይታ ሕዝብ የአብሮነት ኢትዮጵያዊነት ማሳያ ቤት መሆኑንም ጭምር ለመላው የሀገራችን የሀገራችን ህዝብ ማሳየት አስመስክሯል ስለዚህም መላውን የወላይታ ህዝብ እንኳን ደስ ያላችሁ እያልን በዚሁ ሰላማዊ ትግል ላይ በመንግሥት በተወሰደ የኃይል እርምጃ የተሰዉ ወንድሞቻችንና እህቶቻችን ፈጣሪ ነብሳቸውን በገነት ያኖርልን ለወላጅና ወላጅ ዘመዶችም መጽናናትን እንመኛለን አሁናዊ የወላይታን ሁኔታ በማገናዘብ ወህዴግ የሚከልተለውን መግለጫ ውጥቷል የወላይታ ሕዝብ ሰላማዊ ትግል አራማጆች ላይ የማገት ድርጊት የፈጸሙ አካላት በአስቸኳይ ለሕግ እንዲቀርቡ መንግሥት በፈጠረው ሁከት ከ15 በላይ ንጹሐን ዜጎች የሞቱ ስለሆነ ነፍሳቸው በሕግ እንዲጠየቅና ፍትሕ እንዲረጋገጥ በሕዝባዊ ትግል ለወላይታ ሕዝብ ከጋጎዳ ጊዜ እስካሁን ድረስ የተሰዉ ወገኖች መታሰቢያ የሚሆን ሐውልት እንዲሠራ የወላይታ ህዝብ ክልል የመሆን ጥያቄ በአስቸኳይ ምላሽ እንዲያገኝ የህዝብን ትግል የሚያጠለሽ ከኦነግ ሸኔና ከህወሀት ጋር የሚያላክኩ የመንግሥት መግለጫዎች በአስቸኳይ እንዲታረሙና መንግሥትም በዚህ መግለጫ ላይ ህዝቡን በይፋ ይቅርታ እንዲጠይቅ ህዝባዊ ትግሉ ሌላ አቅጣጫ ከመያዙ በፊት መንግሥት የሚመለከታቸውን ሁሉ አቀፍ ማኅበረሰብ በማነጋገር ከሕዝብ የሚመነጭ ተቀባይነት ያለው በሳል መፍትሄ እንዲሰጥ የወላይታ ህዝብ ጥያቄን ሊስተጓጎል እንዲሁም የተዛባ እንዲሆን የሚሰሩ የመንግሥት አካላት የኢትዮጵያ ማኅበራዊ ፍትሕ ፓርቲ ኢዜማ አንዳንድ የግልና የመንግሥት ሚዲያዎች ላይ ወጥቶ የቀኝ ዘመን ማብራሪያ የሚሰጡ ግለሰቦች ከድርጊታቸው እንዲቆጠቡ የወላይታ ህዝብ ድምፅ በሀገር አቀፍና በዓለም አቀፍ ደረጃ እንዲሰማ ያደረጋችሁ ሚዲያዎች ዲw ኢንተርናሽናል ኦንም ዶቼ ቨላ ትግራይ ቲቪ ትግራይ ሚዲያ ሃውስ ኩሽ ሚዲያ ኦቤኤን ኢትዮ 3ስ ቢቢሲ አምሃሪክ ሮይተርስና ሌሎችም በመላው ወላይታና በሆዴግ ስም ታላቅ አድናቆትና ምስጋና እናቅርባለን መላው የወላይታ ህዝብ ሆይ ያለምንም ልዩነት የህዝብ ጥያቄ ምላሽ እስኪያገኝ ድረስ የምትታወቅበትንና የጀመራችሁትን ፍጹም ሰላማዊ ትግል የህዝቦችን አብሮነት በማይነካ መልኩ በማቀናጀት አጠናክራችሁ እንድትቀጥሉ ሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለወላይታ ሕዝብ ላሳያችሁት ኢትዮጵያዊ ወገንተኝነት ከልብ እያመሰገንን ለቀሪው ትግላችንም ከጎናችንን ድርድር ቆሙ ጥሪያችንን እናቀርባለን